በአፍሪካ የቻይልድ ፖሊሲ ፎረም እና በፕላን ኢንተርናሽናል አማካኝነት የተካሄደውና በሴት ህጻናት ላይ የሚደርስ ህግን መሰረት ያደረገ መድሎ መኖሩን የሚያረጋግጠው አዲስ የጥናት ሪፖርት ይፋ ሆነ። ስር የሰደዱ ሴት ህጻናትን የሚጨቁኑ ፖለቲካዊ፣ ማህበራዊና ባህላዊ አስተሳሰቦችና ልማዳዊ ድርጊቶች መቀጠላቸውን ሪፖርቱ ይፋ አድርጓል። ወንሼ ዘውዴ። የአፍሪካ ሴት ህጻናት ላይ የሚፈጸመው ብዝበዛና ጭቆና ከውልደታቸው የሚጀምር ነው። ለአቅመ ሔዋን በሚደርሱበት ጊዜም ይቀጥላል። በቀረበው ሪፖርት ግልጽ የህግ መድሎች ተዘርዝረዋል። ከነዚህም መካከል ጋብቻና ለጾታዊ ግንኙነት ፈቃድ የመስጠት ችሎታን በተመለከተ ከወንዶች ይልቅ ለሴት ህጻናት ያነሰ የእድሜ ወሰን የያዙ ህጎች፣ ሴት ልጆች አስገድደው የደፈሯቸውን ወይም ወሲባዊ ጥቃት የፈጸሙባቸውን ወንዶች እንዲያገቡ የሚያስገድዱ ስርዓቶች ለአብነት ተጠቅሰዋል። የአፍሪካ ቻይልድ ፖሊሲ ፎረም ዋና ዳይሬክተር ዶክተር አሰፋ በቀለ ሪፖርቱ ይፋ በተደረገበት መድረክ ላይ እንደገለጹት የአፍሪካ ሴት ህጻናት ከወንድ ህጻናት ያነሱ ተደርገው የሚቆጠሩና ተገቢውን ክብር የማያገኙ ናቸው። በሴት ልጆችና በህግ ጉዳይ ላይ ያተኮረ ነው። ብዙ ጊዜ ስለ ሴቶች መብት ስናወራ ጠበብ አድርገን ነው የምንነጋገረው። ለምሳሌ ግርዛትን በተመለከተ ወይንም ደግሞ ጋብቻን የልጆችን ጋብቻ በተመለከተ ወይንም ደግሞ የጾታዊ ጥቃትን በተመለከተ እንደዚህ ነው የምናየው። ነገር ግን የሴት ልጆችን ሁኔታ እና ህጉ እንደምን አድርጎ ነው የሴቶችን ጉዳይ የሚመለከተው? የሴቶችን መብትና ደህንነት ህጉ ይጠብቃል ወይ የሚባለውን ጥያቄ ሰፋ ባለመልክ ተሰርቶ አያውቅም። በሴት ህጻናት ዙሪያ የተኮሩ ህጎች በወረቀት ላይ ከመስፈር በዘለለ በአግባቡ ሊተገበሩ ካለመቻላቸው በተጨማሪ በህጎቹ ዙሪያ ያለው ግንዛቤ አነስተኛ መሆን በሴት ህጻናት ላይ የሚፈጸመውን አድሎ እንዲባባስ ማድረጉም በመድረኩ ላይ ተገልጿል። In the regions, in the counties, in the provinces, and in the deep rural areas too. Where laws provide for implementing provisions, which in academia we call regulations, to say exactly how things must happen, who must respond, by when, we find that oftentimes the children's law is developed and the regulations are not there, they remain to be written. So the law is not going to be effective because it's not clear who must do what. ዘላቂ የልማት ግቦችን አፍሪካ ውስጥ ለማሳካት እንዲቻል በስራ ላይ ያሉትን ህግጋት፣ ፖሊሲዎችና ተሞክሮች የሴት ህጻናትን ጥቅምና ደህንነት ማስጠበቅ በሚያስችል መልኩ ስር ነቀል ለውጥ ማድረግ እንደሚያስፈልግ ተወያዮቹ አመላክተዋል። ህግን መፈተን ያስፈልጋል። ከሴት ልጆች አኳያ አድርጎ ማየት ያስፈልጋል ህጉን እና ከዛ አንጻር የሴት ልጆችን ልዩ ችግር ይፈታል አይፈታም? የሴቶችን ጉዳይ እንክብካቤያቸውን ይጠብቃል አይጠብቅም? በትምህርት ሀብት በመውረስ ዜግነትን በተመለከተ በልዩ ልዩ መንገድ የእነሱን መብት ይመለከታል አይመለከትም የሚባለውን ጥያቄ ማየት አለብን፣ ህግ በምንቀርጽበት ጊዜ ማለት ነው። ማህበረሰባችንን ማስተማር ነው፣ ሴቶችን ማስተማር ነው፣ ህጻናትን ማስተማር ነው፣ ወንዶችን ማስተማር ነው ያለብን። ብዙ ጊዜ ወንዶች አሁን የችግሩ እንትን ሆነው ይታያሉ አይደለ? የችግር መንስኤ ሆነው ይታያሉ። ስለዚህ አንድን ችግር አድረስ ማድረግ የሚቻለው አንድን ችግር መቅረፍ የሚቻለው የችግሩ መንስኤ የሆነውን ነገር ሲደረስበትና እዛ ላይ ሲሰራበት ነው እንጂ ሴቶችን ብቻ በማስተማር መፍትሄ አናመጣም። ስለዚህ ማህበረሰቡን በደንብ ማስተማር አለብን። ማህበረሰቡን ለማስተማር ደግሞ የተለያዩ የትምህርት ስርዓቶችን ማዘጋጀት ይኖርብናል። መደበኛ ያልሆኑ፣ መደበኛ የሆኑ፣ በስርዓተ ትምህርት የሚታገዙ፣ በተለያየ መንገድ ከጤና ኤክስቴንሽን ጋር የሚያያዙ፣ ከህግ ትምህርት ጋር በሚያያዝ መንገድ ማስተማር ነው ያለብን። የመጀመሪያው ችግሩን መፍቻ ይሆናል ብለን የምናምረው እኛ ትምህርት። የሴት ህጻናት የመማር የጤናና የእኩልነት መብት ላይ የሚደረግ ኢንቨስትመንት የሞራል ግዴታ ብቻ ሳይሆን አፍሪካ ያላትን እምቅ የኢኮኖሚና ማህበራዊ አቅም እውን ለማድረግ አይነተኛ መሳሪያ መሆኑ በመድረኩ ተገልጿል።